ቅዱስ ሲኖዶስ ማለት በመንፈስ ቅዱስ የሚመራ የቤተ ክርስቲያናችን ቁንጮ የቤተ ክርስቲያናችን በመንፈስ ቅዱስ በብፁ ወቅዱስ ፓትርያርክ ርዕሰ መንበርነት የሚመራ ብፁዋን አቦብሊቃን ጳጳሳት በአባልነት የተገኙበት መሪው መንፈስ ቅዱስ ነው ስለዚህ እጅግ በጣም በደስታ የቤተ ክርስቲያን ተልኮዋም ይህም ስለሆነ በቅዱስ አባታችን የሚመራው ምላተ ጉባኤ ሲኖዶስ በአስተላለፈው ውሳኔ እጅግ በጣም ነው ደስ የተሰኘን ምክንያቱም ወቅቱም ስለሆነ ወቅቱን የዋጀ ስለሆነ ከዚህም የበለጠ የቤተ ክርስቲያን ተልኮ ስለሌለ ምህላ ማድረሱ ወደ እግዚአብሔር መጮሁ መፍትሄ ሰጪው እግዚአብሔር ስለሆነ ከእግዚአብሔር ውጭ ሌላ መፍትሄ ሊያሰጥ ሊያስገኝ የሚችል አካልም ስለሌለ በምድር ላይ ስለዚህ ወደ ሰማያዊ አባታችን እግዚአብሔር እንድንጸልይ በሀገሪቷም በህዝቡም ላይ ያለውን ችግር ሶቆቃ እንዲያበቃ ቅዱስ ሲኖዶስ እንዲጸለይ በሚል ሁኔታ ባስተላለፈው ውሳኔ መሰረት ብጽወ ቅዱስ አባታችን አቡነ ማትያስ ፓትሪያርክ ስለቃነ ጳጳስ አዘ ኢትዮጵያ ሊቃ ጳጳስ አክሱም ወጪ ገዜ መንበር ተክላ ሃይማኖት ስብሰባውን መዝጊያ ባደረጉት መግለጫ በሰጡት ስንሰማ እኛም የመንፈስ ቅዱስ ልጆቻቸው ሁሉ መናን በደስታ ነው የተቀበሉትና ይሁን በተዛዝ መሰረ ተግባራዊ ያደረግን ያለ ነው የጧት ክፍለ ጊዜ መላላ የከሰዓትም እንደዚሁ እንደምታዩት አለ ዛሬ እናንተ መጣችሁ ሳይሆን በእንደዚህ ሁኔታ በድምቀት ህዝቡን ወጣቱን አዛውንቱን የሰመት ትምህርት ቤት ወጣቶችን ሊቃውንተ ቤተ ክርስቲያንን ማንም የደቡር ሰራተኛ አንድም ሳይቀር ከአጻዊው ሳይቀር እንሆ ወደ እግዚአብሔር ምህላ ልመና እያቀርብ ያለንበት ስለሆነ ቅዱስ ዮኖስ የመወሰኑ እጅግ በጣም ከልብ ደስ የተሰኘንበት ጉዳይ ነው የቅዱስ ወደ ጸሎትም እውነቱ እየተመለከትክ ነው እየቦታ ሁሉ መለከታለሁ ያለሁኝ በጣም መልካም ነው ደብራችንም እስካሁን እንግዲህ እንግዲህ በጥሩ ሁኔታ ነው ያመጣ ነው ዛሬም እንግዲህ ለዚህ በቅተናን ክብር መስጋና ለፈጣሪያችን ይሁን እያል ነው የምናመሰግነው ይሄ እንግዲህ ከላየ ወረደ ትእዛዝ ስለሆነ ትእዛዙን ጠብቀን በትእዛዙ መሰረት እየሰራ እንገኛለን እዚህ ወቅት አስፈላጊ ጠቃሚ የሆነ ነገር ነው አባቶቻችን ድሮም እንዲህ አይነት ፈተናና መከራ ሲያጋጥማቸው በዚህ አይነት መልኩ ነበረ ወደ እግዚአብሔር የሚጮሁት ወደ እግዚአብሔር የሚያመለክቱት አመልክተውም ጮኸውም መልሱ መልካም ነበረ መልካም ውጤት ያገኙ እና ዛሬም የአባቶቻችንን ፈለግ ተከትለን እንዲህ አስከፊ አስቸጋሪ ነገር ሲገጥመን ወደ እግዚአብሔር መጮሃችን ወደ እግዚአብሔር ማመልከታችን አንድ ትልቅ ነገር ነው እና ቅዱስ ሲኒዶስ በእውነት የሚገባውን በትክክልም ሊደረግ የሚገባውን መልካም ስራ ነው የሰራውና ና በእርግጥ አባቶቻችን በመንፈስ ቅዱስ ተመርተው ነው የመንፈስ ቅዱስ ስራ ነው እና እግዚአብሔር ጸሎታችንን ልመናችንን ይሰማል የልባችንን መሻት ይፈጽመልናልና የቅዱስ ሲንዶስን ውሳኔ እጅግ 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 በጣም እናደንቃለን በዚህ አይነት መልኩ ወደፊትም ሊቀጥልልን ይገባል ከህዳር 15 ጀምሮ ሊቃውንተ ቤተ ክርስቲያን አባቶቻችን ካህናት ወንድሞቻችን ዲያቆናት በጠዋቱ በማታውም በመገኘት በእውነት 150ም ዳዊት ተደግሞ ውዳሴ ማርያም ተደርሶ አቡ ጸሎቱ ተደርጎ ኪዳን አድርገን በዚህ አይነት መልኩ ነበረ ስናከናውን የነበረው በጀበራችን ቅዱስ ሲንዶስ ባዘዘው መሰረት በእውነት ህዝበ ክርስቲያኑ ነቅሎ እየወጣ አሁንም እናንተ አይታችኋል ምስክሮች ናቸው ህዝቡ እየወጣ እንደው ምህላ ብቻ አይደለም እንባም እያለቀሰም በዚህ ደረጃ ነው የተከናወነው በጣም በእውነት ደስ በሚል መልኩ ነው በጀብራችን የተከናወነው ደስ የሚያሰኝ ነገር ነው ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውጭ የሰላም ምንጭ ሌላ አካል አለሁ ቢል ውሸት ነው እውነት ሊሆን አይችልም መስራቿ የሰላም ባለቤት የሰላም አለቃ የሰላም ንጉስ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው መድኃኒታችን ኢየሱስ ክርስቶስም በማይለ ስብከቱም ሰላም ለኩልኩም ለናንተ ሰላም ይሁን ሰላሜን ያለውን አምላክ ነው ስለዚህ ቤተክርስቲያናችን ይሄ የዘወትር ተልእኮ ነው እንዲያው በልዩ ሁኔታ ይሄ ቅዱስ ሲኖዶስ በወሰኖ መሰረት ይሄ ምህላ ቢደረግም አንደኛ ወቅቱ ጾመ ነቢያት ነው ወደ እግዚአብሔር ጾም ጸሎት ስግደት ምናቀርብበት ሰዓት ላይ ነው በሌላ መልኩ ደግሞ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ከመጸለይ ከመስገድ ንስሀ ግቡ ብላ ከማስተማር ተቆጥበ አታቅም ተልኮ ይሄ ነው እኮ አመት እስከ አመት በእንተፍሬ ምድር ስለ አይዋፋቱም ስለ ወንዞቹም ስለሚነግዱ ሰዎችም በሰላም ገብተው በሰላም እንዲወጡ ትርፋማ እንዲሆኑ ስለ ማያታ አፍላግ ወንዞችም ራሱ እንዳይደርቁ እንስሶችም ራሱ እንዳይጠወልጉ የሰው ልጅም ሁሉ በሰላም ወጥቶ በሰላም እንዲገባ አመት እስከ አመት በጸሎት ተግታ የምትጸልይ የሀገር የኢትዮጵያ ብቻም አይደለም የዓለም ባለውለታ ማናት ብትብን አቻ የሌላት ብቸኛ ወደር የሌላት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ናት የሁላችንም ልመና የሁላችንም ጸሎት የሁላችንም ጥያቄ ለሀገራችን ሰላም እንዲሰጥልን ሰላም ካለ ሰው ወጥቶ ይገባል ሰርቶ ይበላል ሰላም ካለ ህጻናት ይወለዳሉ የተወለዱት ያድጋሉ አረጋውያን ይጦራሉ ስለዚህ በዚህ ጸሎት በእርግጠኝነት አምላካችን እግዚአብሔር ጸሎታችንን ልመናችንን ሰምቶ ለሀገራችን ሰላም እንደሚሰጥልን ተስፋ እናደርጋለን እግዚኦ ስማን አምላክን ወመድህንን የሁሉ ተስፋ አንተነ ሁሉ ተስፋ የሚያደርግህ አንተነንና ተስፋችን እሱ ነው ያጣነውን ሰላም የሚሰጠን እሱ ነው እኔ ሰላም ንሰጣችኋሉ እኔ የምሰጣችሁ ሰላም አለም እንደሚሰጣቸው አይደለም ብሎና የሱን ሰላም ሰጥቶን በእውነት ሀገራችን ሰላም ሆና ሁሉ በፍቅር የሚኖርበት ሁሉ በፍቅር የሚመላለስባት ሀገር እንደምትሆን ተስፋ እናደርጋለን በእውነትም አምላካችን እግዚአብሔር አምነነዋል ያደርግልናልም ሰላማችንን ይመልስልናል ብለን ነው ተስፋ የምናደርግ ጸሎት ቢሂል ተናግሮ ምስል እግዚአብሔር ነው ቃሉ እንደሚያስተምረን ጸሎት ማለት የሚጸልይ ሰው ከእግዚአብሔር ጋር እየተነጋገር ያለ ነው ማለት ነው ወደ እግዚአብሔር ጮሆ መልስ ሳያገኝ የሚመለስ ማንም ሰው የለም ለምሳሌ ወደ ኋላ ብንመለከት ሰብአት ካት ከጥፋት የዳንበት ሰብአነ ነው ለሰብአነ ነው የተለመነ አምላክ እንዲለመን ነው ለሶስት ቀናት ህፃናው አቄሳይል ጡቱ የሚጠውቱን ሁሉ ከናት ጡት ተከልክለው ምግብ የለ ምንም የለ ወሃም ወደ አፋቸው ሳይል በአፋቸው ሳይዞር ለሶስት ቀናት እንሳሳቱን ሳይቀሩ አፋቸው ተለግሞ ሳርግጦች ምንም ሳይላቸው ማለት ነው ስለዚህ አምላካችን እግዚአብሔር በጾም በለቅሶ በዋይታ ብንጮህ እግዚአብሔር ስለሚመለስ ስለዚህ አሁን የምንጠብቀው ጸሎት ማለት ከእግዚአብሔር እየተነጋገርን ነው ልመና ማለት እግዚኦ ማለት ወደ እግዚአብሔር አምላክ ምህልላ እያቀርብ ንው ያለሁ ይህ ምህላ ማለት ደግሞ ለነቢያት ለሀዋርያት ለጻድቃን ለሰማይታት ለአባቶቻችን ሊቃወንት ሁሉ የረዳ አምላክ እንደሚረዳን ተስፋ በማድረግ ነው ይሄ ደግሞ ነገ የሚታይ ነው በሀገራችን ላይ ያለው ነገር እኛ ምንጸልዮ ስለ ውነት ነው እገሌ አስወግድልን እገሌ እንደ ወነት የሚል አይደለም ቤተክርስቲያን ተራጋሚ አይደለችም ስርዓቷም አምልኮዋም አይደለም በመሪነት ስላሉ ጭምር ነው የሚጸልየው ጥበቡን ምስጢሩ ማስተዋልም እንዲሰጣቸው መሪዎችም ከህዝባቸው ጋር እነሱም ቢሆኑ ኢትዮጵያውያን ናቸው ባህር አልመጡም በኢትዮጵያ እያስተዳደሩ ያሉ ኮ የኛ ልጆች የሀገሪቷ ልጆች ናቸው በሀገሯ ላይ ተወልደው ያደጉ ናቸው ከዚህ ውጭ ሌላ ሊመጣ አይችልም ስለዚህ አሁን በሀገሪቱ ላይ ያለው የወንድማማችነት የእርስ በራስ አለመግባባት ነው እንጂ ከባህር ተሻጉር የመጣብን ጠላት የለም ስለዚህ ይሄ ደግሞ እግዚአብሔር ከዚህ ጸሎት ምን ጠብቀው እርግጠኛ ነ በሰዎች የማይቻለውን ሁሉ የሰላም ሰጭ በ ሀገሪቷ ሰላም ይሰጣል በአለም ሁሉ የሚታየው ሁሉ ችግር ሰላም እንዲሆን ይሄም እንደሚሆን እምነት ስላለን ነው ይሄ ጸሎት እያደርኛለ ከጸሎት የምንጠብቀው ከመላ ምንጠብቀው ሰላምን ነው ፍቅርን ነው አንድነትን ነው መግባባት ነው ይሄ ደግሞ ሆነ እንደምናየው ተስፋ እናደርጋለን በእግዚአብሔር ታማኝነት እናመናለን እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነው የምእመናኑን ጸሎት የሊቃውንት ጸሎት ምህላችን ሰምቶ ሀገሪቷ ኢትዮጵያ ሀገራችን ብቻ ሳይሆን በአለሙ ላይ ያለው ሁሉ ችግር ሁሉ ተወግዶ ሰላም ሆነ እናየዋለን በኢትዮጵያና በአለም ዙሪያ ያሉት የኢትዮጵያ ኦርቶዶክስ እምነት ተከታዮች ምእመናን የቤተክርስቲያን ልጆች ሁሉ በእውነት ችግር በመጣ ብቻም ማይደን ለመጸለ ያለብን መጮህ ያለብን ሲደላን ዝም ብለን መተው የለብንም ሁልጊዜ ከጾም ከጸሎት ከእግዚአብሔር ጋር መለየት አያስፈልግም ችግር ሲመጣ አይደለም መጸለ ያለብን ሳይደላን ስለቀራ አይደለም ሰላም ስላጠን አይደለም ሁልጊዜ ትጉ ጸልዩ ነው የተባለው ና ሁልጊዜ እግዚአብሔር አምላካችን ያስተማረን ጸሎት ትጋት ነውና ለኢትዮጵያውያን ሁሉ አንደኛ ፍቅር ቢኖር ሁሉም ኢትዮጵያውያን ወደ አንድነት እንዲመጡና በፍቅር እንዲታዩ ፍቅርና ሰላም ጎሪጥ ከመታያየት እንደ ወነት ወንድም ከጥላቻ ወንዝ የውሃ ሞረጃ እንጂ ሰው መለያየት አይደለም ስለዚህ ሁሉም በምስራቅም በምዕራብም በሰሜን ያሉ ኢትዮጵያውያን የአንድ አባት የእግዚአብሔር ልጆች ናቸው የአንዲት እናት የድንግል ማርያም ልጆች ናቸው ከአንድ አባት ከአንድ እናት የወጡ ልጆች ሊለያዩ አይችልም ና በዚያ መልኩ ወደ ፍቅር እንዲመጡ ወደ ሰላም እንዲመጡ ያለውን ችግር ደግሞ በጠረጴዛ ዙሪያ ላይ ፈተው የአባቶች ጸሎት ረጥቶናል ብለው አባቶች እንዲያመሰግኑ የማስተላልፈው መልእክት ትልቁ ነገር ይሄ ነው በሰው በጸሎት ሊጸና ያስፈልጋል ፍቅር ነው የሚያስፈልገው ሰላም ነው የሚያስፈልገው ስንዋደድ ስንፋቀር ነው የሚያምርብን ስንለያይ ስንጣላ ሌሎች ስናገር አያምርም የእኛ የሚያምርብን ፍቅር ነው እኛ የሚያምር መተሳሰብ ነው እዚ ውስጥ አሁን ተፋቅረን ጸሎታችንን በማህበር በአንድነት ያደረግ ነው ፍቅር ነው የፍቅር ምልክት ነው እና ለእኛ የሚያስፈልገን ለኢትዮጵያውያን የሚያስፈልገን ፍቅር ነው ለኢትዮጵያውያን ምግባቸውን ሰጠዋቸው ያለው ይሄ ፍቅር ነው ስለዚህ በፍቅር የምንኖርባትን በፍቅር የምንኖርበትን ነገር እድል ዘመኑን እንዲሰጠን በእውነት ሁላችንም በግልም በማህበርም ስለ ሀገራችን ሰላም ስለ ህዝባችን አንድነት ስለ ህዝባችን ደህንነት ልንለምን ልንጸል ያስፈልጋል ጸሎታ እንዴ ብቻ አይደለም በየጊዜው የምና ጠዋትም ስንነሳ ማታም ስንተኛ ቤትም ስፍራ ስንንቀሳቀስ በግልም በማህበርም ስለ ሀገራችን ሰላም ስለ ህዝባችን አንድነት ልንለምን ይገባል